علامني نجاح سآخري نجاح خوري جاني نجاح واتي ماتي نجاح تي ساولين نجاح إلا ما غادين نجاح نجيني أولي بولا نجيني بدادا جراتا دوا وان جدودا مالف برباد إسن اللي حين صداتنا يسوس إسا فنفمي أكا برباد وانم بيكوف أكو مدبت كأيرا وانجيلا لوكاس بقونا ديكدمي أفور لكوبسة شنيفي وانجيلا ماتيوس بقونا ديكدمي سادت لكوبسة شني حاجة جاء والداكل كلوتا انقوا نغويتانا نمرحانتنا يسوس كريستوس بعالتن سايب سلامة بصحكم محمرة قدسان ايه اتسن لانغغي لاجا لجا جا لتكا مباندا كما لنجتا لانغغي لاجا بغا داما خانتكوا ألم تقولتا على ديسابا لنتشازيا مويا لتشالا باتام دانغري لليقوي كتشنكا أشو تيش ديكاي فغن ألفينا خانا بقولا يسو كريستو سيبا نغي دانغيني مهبرا كدوسان أني فيه فينغي أن پروغرام فيه فينغي مهبرا كدوسان ديسي نا فازغو ساميت والد سوماما جيدب سنغل سنكوا ولا كريستيان كاو جيدبان تامسوغاس نودري غاموغوفا ايتوبياناتو اي ملاغام ايرتي نغودا يسوس كريستوسي هاي قوبي دندراغالا هاشو سارورا سيكورا اسيبينو ناغاتي ديسي عربا منچه ماي بارك قدوساني اوهوية واهوية واهاتية تقابس اي كمو لبرهانة تنسايه زغزين يسوس كريستوس بسلام وتفاقرو اسمع بسحان نسغزاتي ساعت يسبا املاك ماي بارك قدوسان واملاك ابوينا انكون لجيتاچن لمدانيتاچن ليسوس كريستوس باالتن ساي بسلام ادرساچو ماهبر قدوسان لملاو يا ايتوبيا اورتودوكس تهادو بيتا كريستيان امانيش بمول انكون لجيتاچن لمدانيتاچن ليسوس كريستوس يتن ساي با بسلام ادرساچو ماهبر قدوسان Ah!
Ah,
እንግዲህ ዝግጅታችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በማህበረ ቅዱሳን የትንሳኤና የዳግማይ ትንሳኤን ዝግጅት በፍኖተ ሰላም ከተማ በፈለገ ሰላም ቅዱስ ጊዮርጊስ ቤተክርስቲያን እንደቀጠለ ነው። አሁን አንድ ዝግጅት አለን ፍኖተ ሰላምን በተመለከተ። እዚህ እንግዲህ ከአዲስ አበባ 387 ኪሎ ሜትር አቋርጠን ከአዲስ አበባ የመጣነው የማህበረ ቅዱሳን የቴሌቪዥን ዝግጅት ክፍል ስለ ፍኖተ ሰላም የጠየቅናቸው ጥያቄዎች ነበሩና ለራሳችን አወቅን። ግን እኛ ከምንናገረው እዚህ ብዙ አመት የቆዩ አባቶች አሉና ስለ ፍኖተ ሰላም ለምን ራሳቸው ትንሽ ነገር አይሉም ብለን አሰብን። እናም አንድ አባት እዚህ መድረክ ላይ እንጋብዝና እርሳቸው ጋር ትንሽ ጥያቄዎች አሉ። ስለ ከተማዋ ስለ መንፈሳዊ አገልግሎቱ እናወራለን። መላከ ጥበብ ስሜና አበበ የምራብ ጎጃም ሀገረ ስብከት ትምርት ክፍል አላፊን ወደዚህ ትጋብዙልኛላችሁ? አመሰግናለሁ። መላከ ጥበብ ስሜና አበበን በጣም አድርገን እናመሰግናለን። ትግስት የመጀመሪያውን ጥያቄ ትጠይቅልናለች። ፍኖተ ሰላም መቼ ተቆረቆረ? ጥሩ ነው። እንግዲህ ፍኖተ ሰላም የተቆረቆረችው በ1939 ዓመተ ምህረት ግንቦት 9 ቀን ነው። ፍኖተ ሰላም የሚለውን ስም ያገኘችው ግን ንጉሰ ነገስቱ ከአውሮፓ ጠላት ከኢትዮጵያ ወጦ በሱዳን በኩል ሲመጡ እዚህ ቦታ ላይ አድረዋል እና የጎጃም አርበኞች እዚህ ይዘዋቸው የመጡም እነሱ ነበሩ። በሰላም ይዘዋቸው እዚህ ቦታ ላይ ስለገቡ ስሟን ፍኖተ ሰላም ብለዋታል። ከዚያ በፊት ግን የነበራት ስም ወጀት ነው ይባል የነበረው እና ፍኖተ ሰላም የተባለችው በ1933 ዓመተ ምህረት ነው። የወረዳ ማዕረግ አግኝታ ከተማ የሆነችውና የተቆረቆረችው ግን በ1939 ዓመተ ምህረት ግንቦት 9 ቀን ነው። በዚህም ጊዜ የወረዳ አስተዳዳሪ ሆነው የመጡት ክቡር አባይላቅ ፊታውራሪ አድማሱ ደስታ ይባላሉ። የወረዳ ፍርድ ቤት ዳኛ ሆነው የመጡት ደግሞ ግራዝማች በርሄ ስዩም በመባል ይታወቃሉ። እንደው በ1933 ይወጣላት ስም አለ ወጀት የሚለው፣ ከዛ በኋላ ደግሞ ፍኖተ ሰላም ተብላለች። ሁለቱ ምንድነው ትርጓሚያቸው? ምንስ ማለት ነው? አዎ፣ ወጀት ማለት የኦሮሞ ስም ነው። ጃቢ፣ ጠህናን፣ ፍርን፣ ባከል፣ ይሄ እንደዚህ የሚለው ይሄ አካባቢው የኦሮሞ ስም ነው። ፍኖተ ሰላም የሚለው ግን ሙሉ በሙሉ የግዕዝ ትርጓሜ ነው ያለው። ፍኖት ማለት ፈነወላከ ብሎ የሚወጣ ምይላድ እንለዋለን፣ መንገድ ማለት ነው። ሰላም ደግሞ ፍቅር ማለት ነው። ሁለቱን አገናዝበን አናበን በሙሻ ዘርፍ ስንናገረው የሰላም መንገድ ፍኖተ ሰላም ማለት የሰላም የፍቅር የደህንነት ጎዳና ሆነልኝ፣ ከአውሮፓ ጠላት ወጦ ወደዚህ በዚህ በእንግሊዝና በጎጃም ወታደር አርበኞች ታጅቤ ፍኖተ ሰላም እስከምደርስ ድረስ ሰላም ነው አገሩን ያገኘሁትኝ ሲሉ ንጉሰ ነገስቱ ያወጡላት ስም ነው። የሰላም መንገድ ማለት ነው። እሺ፣ እጅግ ነው ማመሰግነው። ትግስት ጥያቄዋን ትቀጥላለች። አዎ፣ የኔ ጥያቄ ምንድነው፣ ምእመናኑ ያለው መንፈሳዊ አገልግሎት ምንድነው? ከጠዋት ጀምሮ ስናይ
እህቶችም ወንድሞችም አባቶችም ህፃናትም ሳይቀሩ በሚገርም ትጋትና ትግስት ይሄንን ከቤተክርስቲያን የሚሰጠውን ትምህርት እየተከታተሉ ነው። እርሶስ እንዴት ይገልጹታል የመመኑን ትጋት? ጥሩ ነው። እንግዲህ ፍኖተ ሰላም በስጋዊ ህይወቷ ወይም ታሪኳን ስትመስል በመንፈሳዊ ይዘቷ ደግሞ ከ1939 ጀምሮ እስከ 1956 ዓመተ ምህረት ድረስ ምእመናኑ መንፈሳዊ አገልግሎት የሚያገኙት በጎረቤት ሀገሮች በሸንበቁማ በባከል ባባጠር ማርያም ነበር። በ1956 ዓመተ ምህረት በወቅቱ የነበሩት ነጋድራስ ጌታና ሐሳይ የሚባሉ ክርስቲያን እና የዘመኑ የወቅቱ አስተዳዳሪ ቢትወደድ አያሌው መኮንን የተባሉት መንፈሳዊ ጥያቄያቸውን በዘመኑ ለነበሩት የጎጃም ሀገረ ስብከት ሊቀጳጳስ ብፁዕ አቡነ ማርቆስ አቀረበው። ከቅዱስ ፓትርያርኩ በዘመኑ የነበሩት ፓትርያርክም ብፁዕ ቅዱስ አቡነ ባስልዮስ ይባላሉ እና ህዳር 9 ቀን 1956 ዓመተ ምህረት ከብፁዕ ወቅዱስ አቡነ ባስልዮስ አስፈቅደው ብፁዕ አቡነ ማርቆስ ቦታው ላይ ተገኝተው ቅዳሴ ቤቱን አክብረው ቅዱስ ጊዮርጊስን ቤተክርስቲያን ሰርተውልናል። ከዚያ በፊት ግን ጎንጅን ጊዮርጊስም ይባል በመንግስተ ጎንደር በደጃች ለታ የተሰራ ቤተክርስቲያን ነበር። ያ በስዑል ሚካኤል ጊዜ ሲጠፋ ሌላ ላይ ተደርቦ ይኖር ነበር እና በጊዮርጊስም እንደገና አገልግሎት ቀጥሎ በ1956 ህዳር 9 ቀን ጀምሮ ያው ይሄ ህዝብ በመንፈሳዊ አገልግሎቱ መቃኞ ነው። ለተወሰነ ጊዜ በመቃኞ ቆይቷል። ኋላ ግን ይሄን የሚታየውን በዘመነ ደርግ በወቅቱ ዘመናዊ ነው የተባለውን ህንጻ ገንብቷል። አሁን ደግሞ እንደ እግዚአብሔር ፈቃድ ጊዜ ገቢር ለእግዚአብሔር እንደሚባለው ይሄውን የምታዩትን ታላቅ በዚህ በጎጃም ካቴድራል የሚባል ትልቅ ቤተክርስቲያን በመስራት ላይ ነው የሚገኘው። በሊቃውንት ደረጃም እዚህ ቦታ ላይ እጅግ በጣም ታላላቅ ሊቃውንት በተለይ ሊቀሊቃውንት የሚባሉ ቅድም ታሪካቸው ሲወሳ ሰምታችሁታል። መምህር ዲበ ኩሉ አምባዬ የሚባሉ እጅግ በጣም ርዕሰ ሊቃውንት ሊቀሊቃውንት የሆኑ አባት በድንግልና በንጽህና የሚኖሩ ወደ ከመቶ ዓመት በላይ እዚህ እድሜ ያላቸው አገልግለውበታል እና አሁን ደግሞ እርግጥ ነው መጀመሪያ ከተማውም ሲቆረቆር ያ ደጃዝማች ከበደ ተሰማ የሚባሉት የዞን ከተማ ለማድረግ ነው ቆርቆሮት ነበር ይሉናል። ግን እግዚአብሔር ሳይፈቅድ ቀረና የአውራጃ ከተማ ሆኖ ነው የቆየው። አሁን ከጊዜ በኋላ የዞን ከተማ እንደመሆኑ መጠን በተለይ ከ2004 ዓመተ ምህረት ጀምሮ መንበረ ጵጵስና በመሆኑ ሊቀጳጳሱ ብፁዕ አቡነ ቶማስ ይባሉ ነበር። እሳቸው ይማረን ያሳርፍልንና ያው ከእሳቸው ከመጡበት ጊዜ ጀምሮ የበዚህ ርዕሰ ከተማ በፈለገ ሰላም ቅዱስ ጊዮርጊስና በሌሎችም አድባራት የሚታየው መንፈሳዊ አገልግሎት እጅግ በጣም የሚያረካ ነው። የመጨረሻ ጥያቄያችን ላይ ደርሰናል። መላከ ጥበብ፣ እንደው ከመንፈሳዊ ይዘት ጋር በተያያዘ ምን የተለየ እንደው የሚታይ የሚጎበኝ በሌሎች ምዕመናን በሌሎች ከተማዎች የሚኖሩ ምዕመናን ለማየት ቢፈልጉ ፍኖተ ሰላም ምን ሃይማኖታዊ ቅርሶች አሏት የሚታይ? አዎ እንግዲህ የሚታይ እጅግ በጣም ደስ የሚለው በሀገረ ስብከቱ ጽሕፈት ቤት አማካይነት ምስራቀ ፀሐይ ተብሎ የተቋቋመው የአራቱ ጉባኤያት ትምህርት ቤት እጅግ በጣም ደስ የሚልና የሚጎበኝ ነው። የምዕራብ ጎጃም ሀገረ ስብከት ትምህርት ክፍል ኃላፊን እጅግ አድርገን እናመሰግናለን። ወደ ቦታቸው እንሸኛቸዋለን።